ሰዎች የሰውን ስጋ መብላት የጀመሩት በትክክል በየትኛው ዘመን እንደሆነ አይታወቅም። ሆኖም ግን አንዳንድ መዛግብቶች ከልክ ያለፈ ጦርነትና ረሃብ ሰዎች እርስ በራሳቸው መበላላት እንዲጀምሩ ምክንያት እንደሆነቸው ያወሳሉ። ከቅርብ ዘመን ወዲህም በተጠቀሱት ምክንያት ብቻ ሳይሆን ባላቸው የጭካኔና አረመኔነት ተነሳሽነት እንዲሁም በአዳም ልኮና ሃይማኖታዊ ክጓኔዎች ሳቢያ የሰውን ስጋ የሚበሉ ሰዎች እየተበራከቱ መጥተዋል። ሰላም ለእናንተ ይሁን ውድ የሲሶ ቲዩብ ተከታታዮቻችን። በህይወታችሁ ውስጥ የተለያዩ ዘግናኝ ድርጊቶችን የሚፈጽሙ ሰዎችን አይታችሁ ታውቁ ይሆናል። ነገር ግን በዛሬው ፕሮግራማችን የምናስቃኛችሁ የጭካኔን ጥግ ያስናቁ በአሰቃቂ ሁኔታ ሰዎችን የበሉና የሚበሉ 10 አደገኛ ሰዎችን ነው። ከፕሮግራሙ ጋር መሰረት ጸጋይ ነኝ። ውድ ተከታታዮቻችን ወደ ፕሮግራማችን ከመላፋችሁ በፊት በየጊዜው የሚወጡ ቪዲዮዎቻችን ወቅታቸውን ጠብቀው እንዲደርሷችሁ ቻናላችንን ሰብስክራይብ በማድረግ ቤተሰቦቻችንን እንድትሆኑ እየጋበዝኩ ወደ ፕሮግራሙ አልፋለሁ። አብረን እንቆይ። አስር እጅግ አስደንጋጭ ሰው በሊታ የሆኑ ሰዎች። አስረኛ ሉካ ማግኖታ ድመቶችንና ውሾችን እያረደ ሲገድል የሚያሳይ ቪዲዮን ኢንተርኔት ላይ በመልቀቅ ወንጀሉን የጀመረው ማግኖታ እንደ አውሮፓውያኑ አቆጣጠር በ2012 ጁሊን የተባለ የ33 ዓመት ቻይናዊን በመግደል ሰውነቱን ገነጣጥሎ ወደ ትምህርት ቤቶችና ታዋቂ ፖለቲከኞች ወደሚገኙበት ቦታ ልኮታል። ይህንንም ያደረገው አደገኝነቱንና ሰው የመብላት ፍላጎቱን ለማሳየት ሲሆን የሊንን ስጋ ጠብሶ ሲበላ የሚያሳይ ቪዲዮን ቀርጾ በማህበራዊ ሚዲያዎች አሰራጭቷል። ማግኖታ ይህንን ዘግናኝ ድርጊት ከፈጸመ በኋላ ከህግ ሸሽቶ ለጥቂት ጊዜ ቢያመልጥም በበርሊን ሀገር አነስተኛ የኢንተርኔት ካፌ ውስጥ ስለራሱ የወጡ መረጃዎችን ሲያነብ ተይዟል። የካናዳው ሰው በላ በመባል የሚታወቀው ወንጀለኛው በዚህው ዓመት እስር ቤት ውስጥ ሁለተኛውን ተጎጂ በስለት ወግቶ በመግደል የፊቱን ስጋ በርቶታል። ዘጠነኛ ሩዲ ዩጂን። ሩዲ እንደ አውሮፓውያኑ አቆጣጠር በ2012 ግንቦት 27 ቀን ፍሎሪዳ ውስጥ ፓፓ የተባለ አንድ የጎዳና ተዳዳሪን ሰው ሲበላው የሚያሳይ ቪዲዮ ወጣ። ወንጀለኛው መጽሐፍ ቅዱሴን ሰርቋል በሚል ሐሳብ ያለበት ድረስ ሄዶ ከፓፓ ጋር ጸብን በማስነሳት አጥቅቶ ከጣለው በኋላ ህይወቱ ሳይልፍ ነበር ልብሱን በመቀዳደድና በአሰቃቂ ሁኔታ አይኑን በመውጣት ፊቱን እየቦጫጨቀ መብላት የጀመረው። ሩዲን ወደዚህ ዘግናኝ ድርጊት እንዲቀየር ያደረገው ምን እንደሆነ ሲጠና በወቅቱ በአንዳንድ መድኃኒቶች ተጽዕኖ ስር እንደነበረ ይታሰባል። ይሁን እንጂ ከዚህ በፊትም የሰው ስጋን ይበላል የሚል የተጠርጣሪነት ጥቆማ ተደርጎበት ነበር። በተጨማሪም ከ16 ዓመቱ ጀምሮ በተለያዩ ወንጀሎች ሲታሰር ሲፈታ ቆይቷል። ፓፓን በጎዳና ላይ ሲበላው በተገኘበት ጊዜ ተጠቂውን ለማዳን ፖሊሶች ሩዲን ተኩሰው ገደሉት። ነገር ግን ከግማሽ በላይ የሚሆነውን የፓፓን ፊት ስጋ በልቶት ነበር። ክስተቱም በጣም አስደንጋጭ ስለነበር የዓለምን መገናኛ ብዙሃን ትኩረት ስቧል። ስምንተኛ ፒተር ብሪያን። ይህ ሰው በ2004 በአሜሪካ ከተመዘገቡት አሰቃቂ ነፍሰ ገዳዮች ውስጥ በጣም ታዋቂው ነው። በመጀመሪያ ግድያ ታስሮ ከተለቀቀ በኋላ ቼሪ የተባለ ግለሰብን ገድሎ በቤቱ ውስጥ ስጋውን ሲጠብስ ፖሊሶች አገኙት። ገዳዩ በወቅቱ ወንጀሉን ሲናዘዝ የሟቹን ጭንቅላት ሙሉ በሙሉ በልቼዋለሁ ብሏል። ፒተር ብሪያን እንደ አውሮፓውያኑ አቆጣጠር ከ2001 ጀምሮ ሰዎችን በማነቅ በመውጋትና ድንገተኛ ጥቃቶችን በማድረስ ተከታታይ ግድያዎችን ፈጽሟል። በዚህ ታሪክም ሎዶዌን የተባለ አሜሪካዊ ግለሰብን በሱሪው ገመድ በማነቅ ለመግደል ከፍተኛ ጥረት አድርጎ የነበረ ቢሆንም ገዳዩ ደግሞ ተስፋ በመቁረጡ ሎዶዌን በህይወት ተርፏል ሲሉ በክስተቱ ላይ የወጡ ዘገባዎች ተነበዋል። ተጠቂውም ወደ ሆስፒታል ከገባ ከአንድ ወር በኋላ ህይወቱ አለፈ። ሰውን የሚበላው ፒተር ግን በወቅቱ ተረኛ ለነበረው የስነ አእምሮ ሐኪም ከ15
ካየሁት ጀምሮ የሱን ጭቅላት የመብላት ፍላጎት ነበረኝ ሲል ተናግሯል። ከዚህም በኋላ ከፍተኛ ጥበቃ በሚደረግበት የአሜሪካ የአእምሮ ሕክምና ተቋም ውስጥ ለ8 ዓመታት እንዲቆይ ተደረገ። በዚያም ብዙ ማሻሻል እንደነበረው ይታመን ስለነበር ሰቨን ሲስተርስ ወደ ተባለ አነስተኛ የአእምሮ ሕክምና ሆስፒታል ተዛወረ። በዚያም አንድ ታማሚን በአስከፊ ሁኔታ ገድሎ ጭንቅላቱን በላው። ፖሊሶች ሲደርሱም እናንተ ባትመጡ ኖሮ ሌላ ሰው ፈልግ ነበር በማለት ወደ ነበረበት ቅዠት ተመለሰ። በመጨረሻም ብሪያን ቀሪ እድሜውን ሁሉ ከፍተኛ ጥበቃ በሚደረግበት ብሮድሞር ሆስፒታል እንዲያሳልፍ ተደርጓል። ሰባተኛ፣ አርሚን ሜዋስ። አርሚን በጀርመን ውስጥ የሮተንበርግ ሰው በላ በመባል ይታወቃል። የኮምፒውተር ባለሙያ የሆነው አሰቃቂው ገዳይና ሰውን የሚበላው አርሚን እንደ አውሮፓውያኑ አቆጣጠር በ2001 ነበር በጥሩ ሁኔታ ሰውነቱ የተገነባ ሰው መብላት ፈልጋለሁ ብሎ በመጻፍ ኢንተርኔት ላይ ተናገረው። በዚህ መልእክትም ሁለት ሰዎች በፈቃደኝነት በሱ ተገድለው ለመበላት ወደ ቤቱ ሄዱለት። አርሚንም የመጀመሪያውን የ43 ዓመት ጎልማሳ ብዙ የእንቅልፍ መድኃኒቶችን ሰጥቶ ከገደለው በኋላ ስጋውም በኩሽና ቢላዋ እየቆራረጠ መጥበስ ጀመረ። ሁለተኛውንም ሰው ደግሞ አንገቱን ወግቶ በመግደል ስጋውን በማቀዝቀዣ ውስጥ አስቀመጠው። የመጀመሪያውን ተጎጂ ሰው ስጋ ወደ 25 ኪሎ ግራም ገደማ እንደጠበሰ ፖሊሶች ደረሱ። የዚህን ግድያ የፍርድ ሂደትም ተጠቂዎቹ ፈቃደኛ መሆናቸው ጉዳዩን ውስብስብ እንዲሆን አድርጎት ነበር። አርሚን ፍርድ ቤት በመጀመሪያ ቀን ሲቀርብም ከ8 ዓመት ጀምሮ ለረጅም ዓመት የሰውን ስጋ የመብላት ፍላጎት ነበረኝ፣ በመጨረሻም ፍላጎቴን አሟላሁ ብሏል። ስለ ሟቹ ሲገልጽም በእርግጥ እንግዳ ነገር ነበር፣ ስጋው ልክ እንዳሳማ ነው፣ ነገር ግን ለመብላት ይበልጥ ጠንካራ ነበር በማለት ወንጀሉን አምኗል። ስድስተኛ፣ አሪፍ አሊና ፋርማን አሊ። ወንድማማቾቹ አሪፍ አሊና ፋርማን አሊ እንደ አውሮፓውያኑ አቆጣጠር በ2011 ፓኪስታን ውስጥ በሚዘገንን ሁኔታ ከመቃብር የተሰረቀን የሰው ስጋ ሬሳ በልተዋል የሚል እውነተኛ ክስ ቀረበባቸው። ፖሊሶች እንዳሉትም ወንጀለኞቹ ሲያዙ በቤታቸው ውስጥ የሰው ቅሬታ አካሎች እንደነበሩና ቀሪዎቹም ተጠብሰው እንደተበሉ ተናገሩ። ከጥቂት ዓመት በኋላም ወንጀለኞቹ ከእስር ተለቀቁ። በኋላም ፓኪስታን ውስጥ የአንድ ሕፃን አስክሬን ከመቃብር እንደጠፋ ሪፖርት ተደረገ። በዚህ ጥቆማም በወንድም አማቾቹ ቤት በድጋሜ የሕፃን ጭንቅላት ቅሬት በመገኘቱ አሪፍ አሊ በቁጥጥር ስር ውሏል፣ ሌላኛው ወንድም ደግሞ እየታደነ ነው ሲል የዘገበው ኒውዮርክ ዴይሊ ኒውስ ነበር። እነዚህ ወንድማማች ሰው በላዎች በምስራቅ ፓኪስታን አካባቢ ከ100 በላይ የሰው አስክሬኖችን ከመቃብር ቆፍረው ማውጣታቸውን የወንጀል መዛግብቶቹ ያስረዳሉ። መጀመሪያ ላይ ይህንን ጥቆማ የሰጡት ከእነ አሪፍ ቤት መጥፎ ጠረን ይወጣል፣ በበሮቹ አካባቢም ደም ይታያል ያሉት የአካባቢው ነዋሪዎች ነበሩ። አምስተኛ፣ 29ኙ የፓፑዋ ኒው ጊኒ ጠንቋዮች። ይህ ደግሞ የባዕድ አምልኮ ቡድን ሲሆን አባላቱ ሰዎችን ለመስዋዕትነት ያቀርባቸዋል። የሰዎቹን ደም ይጠጣሉ፣ ስጋቸውንም ይበላሉ። ታዲያ እነዚህ ሰውን ይበላሉ የተባሉት የአምልኮ ስርዓቱ አባላት እንደ አውሮፓውያኑ አቆጣጠር በ2012 በሐምሌ ወር ነበር በሀገሪቱ ጫካ ውስጥ 7 ሰዎችን በመግደል የተጎጂዎቹን ጭንቅላት ሙሉ በሙሉ በመብላታቸው ከአባላቱ 29ኙ መታሰራቸው ይፋ የተደረገው። በወቅቱ የነበረው የሀገሪቱ ፖሊስ አዛዥ አንቶኒ ዋጋምቢ አሰቃቂ ድርጊታቸውን በሚገባ አምነዋል፣ ሆኖም ግን ስህተት ሰርተናል ብለው አያስቡም ሲል የተናገረው በፓፑዋ ኒው ጊኒ ሰሜናዊ ምስራቅ ክፍል ውስጥ ከ700 እስከ 1000 የሚደርሱ የአምልኮ አባላት እንዳሉ ይገመታል። እነዚህም በወንጀል ምርመራው አይደረስባቸው እንጂ ሰውን መብላት ልማዳቸው እንደሆነ ይነገራል። በሀገሪቱ የሚታተመው ብሔራዊ ጋዜጣም ስለ እነዚህ ሰው በላዎች ሰዎችን ልክ እንደ እንስሳት ለማደን የሰለጠኑ ናቸው፣ ስጋቸውንም በተለያየ መልኩ በመቆራረጥና በመቀቀል ለምግብነት ያውላሉ ሲል መረጃዎችን አውጥቷል። አራተኛ፣ ስቴፈን ፕሪፊዝ። ይህ ሰው በላ እንደ አውሮፓውያኑ አቆጣጠር ከ2009 ጀምሮ የሶስት እንግሊዛዊ ሴቶችን ስጋ ቅርጥፍጥፍ አድርጎ በልቷል። ከነዚህም መካከል የመጀመሪያዋ ተጎጂ ሴት አስክሬኗ ያልተገኘ ሲሆን፣ ሁለተኛዋ ተጠቂ ደግሞ በብራድፎርድ አቅራቢያ በሚገኝ ወንዝ ውስጥ ተጥላ ተገኝታለች።
ሰዎችን በሚዘገንን ሁኔታ ገድሎ በመከታተፍ የሚበላው ስቴፈን በብራድፎርድ ዩኒቨርሲቲ የወንጀል ጥናት ተማሪ ነበር። ከነዚህ 3 ሴቶች በፊት ገና በ17 ዓመቱ አንድ የሱፐርማርኬት ሰራተኛን በስለት በመውጋት በግድ የወንጀል ተፈርዶበት እስር ቤት በነበረበት ወቅት ታዋቂ ነፍሰ ገዳይ መሆን እንደሚፈልግና የሰውን ስጋ መብላት ሊለመድ የሚችል ነገር እንደሆነ ሲናገር ተሰምቶ ነበር። ይህ አስፈሪና ብዙዎችን ያስደነገጠው ፍላጎቱም በ1940ዎቹ ከነበረ የአሲድ መታጠቢያ ገዳይ በመባል ከሚታወቀው ጆርጅ ሃይግ ጋር አብረው በሚማሩበት ጊዜ ያመነጨው ሐሳብ እንደሆነ የምርመራ መረጃዎቹ ያስረዳሉ። ሶስተኛ፣ ዶራንጂል ቫርጋስ። ይህ ሰው በትልልቅ መናፈሻዎችና ጎዳናዎች ላይ ባለስልጣናትንና የተለያዩ አለቆችን የሚያድን አደገኛ ነፍሰ ገዳይ ሲሆን ለሁለት ዓመት በተከታታይ የገደላቸውን 11 ሰዎች እንደበላቸው አምኗል። ይኖርበት የነበረው የድንኳን ቤት ሲፈተሽም ለምግብነት የሚያውለውን የሰው ስጋና ጭንቅላት የያዙ ሳጥኖችንና በርካታ የሰውነት ቁርጥራጮች ተገኝተዋል። በዚህ ዘግናኝ ድርጊቱ እስር ቤት ከገባ በኋላም እንደ አውሮፓውያን አቆጣጠር በ2016 ሁለት እስረኞችን ገድሎ በመቆራረጥ ከባድ የእስር ቤት ብጥብጥን አስነስቷል። ይህን ወንጀል ከ17 ዓመቱ በፊት የጀመረው ሰው በላው ዶራንጀል መጀመሪያ አካባቢ ከአደንዛዥ እጽ ጉዳዮች ጋር የተገናኙ ሰዎችን በድብቅ እየገደለ ይቀብር ነበር። በዚህ ፍለጋም የስድስት ሰዎችን አስክሬን ከደበቀበት ተገኝቷል። ከዚህ ድርጊቱ ከእስር ቅጣቱ በኋላም ሰዎችን በአሰቃቂ ሁኔታ እየገደለ መብላት ጀምሮ ነበር። ሁለተኛ፣ አሌክሳንደር ባይችኮቭ። የሩሲያው ሰው በላ በመባል የሚታወቀው አሌክሳንደር ተከታታይ የሆኑ አደገኛ ግድያዎችን ፈጽሟል። ከተጎጂዎቹም 6 ያህሉን ከፊል ሰውነታቸውን በልቷቸዋል። የ24 ዓመቱ አሌክሳንደር በአካባቢው ያሉ አዛውንቶችን፣ የአልኮል ሱሰኞችንና የጎዳና ሰዎችን ኢላማው ያደረገ ሲሆን በፖሊሶች ከተያዘ በኋላ ተጎጂዎቹን ልባቸውንና ጉበታቸውን ጠብሶ እንደሚበላቸው ተናዟል። ከመኖሪያ ቤቱ በተገኘው መረጃ መሰረትም ቢያንስ 12 ሰዎችን እንደገደለ ይታመናል። አደገኛው ሰው በላ በሞስኮ ውስጥ በሱቅ ዝርፊያ ሲታሰር ፍቅረኛው አጭበርባሪ ሌባ ብላ በሚዲያዎች ካሰራጨችው በኋላ ወደ አረመኔ ነፍሰ ገዳይነት እንደተለወጠ በማስታወሻ ደብተሩ ላይ ጽፎ ተገኝቷል። የሰዎችን ስጋ በመብላቱም ምንም ጸጸት እንደሌለበት የሚናገረው አሌክሳንደር ባይችኮቭ በአጠቃላይ በ48 ሰዎች ግድያ ተከሶ የዕድሜ ልክ እስራት ተፈርዶበታል። አንደኛ፣ ዳያክ። እንደ አውሮፓውያኑ አቆጣጠር በ2001 ኢንዶኔዥያ ውስጥ በነበረው የዳያክና ማድሬስ የደሴት ጎሳዎች ግጭት በሚመራው ጎሳ ስም የሚጠራው ዳያክ የተባለ ንጉስ ብዙ ሰዎችን ልባቸውን፣ ጭንቅላታቸውንና ሳምባቸውን በልቷቸዋል። በወቅቱ የነበረውን የደሴቲቱን አረመናዊ ጦርነት እንደ ጥሩ አጋጣሚ በመጠቀም ነበር ከሁለት መቶ በላይ የሚሆኑ ሰዎችን አንገታቸውን አስቆርጦ የበላቸው። ዳያኮች በደሴቲቱ ብዙ ቁጥር ያላቸው እጅግ አደገኛ ጎሳዎች ሲሆኑ ከዚህ ጦርነት በኋላ በመሪያቸው የተነሳ ሰው በላዎቹ እየተባሉ ይታወቃሉ። አደገኛዎቹ ዳያኮች አስፈሪ ሃይማኖታዊ ልማዶችና የሰው መስዋዕትነትን የሚያቀርቡ ነበሩ። በእርግጥ ከ20ኛው ክፍለ ዘመን ጀምሮ አብዛኞቹ ጎሳዎች የዘመኑን ስልጣኔ በመቀበል የሮማውያን ክርስትናና የእስልምና ሃይማኖትን ተቀላቅለዋል። ሆኖም ግን እስካሁን ድረስ በደሴ ሴቲቱ አስፈሪነታቸውን አስጠብቀው ሰውን የሚበሉት ጎሳዎች ሙሉ በሙሉ ቁጥራቸው አልጠፋም። ውድ የሲሶቲዩ ተከታታዮቻችን የዛሬው መሰናዳችን ይህንን ይመስል ነበር። ፕሮግራማችን ከወደዳችሁት ላይክ እና ሼር ማድረጋችሁ እንዳትረሱ። ሐሳብ አስተያየት ካላችሁ ደግሞ ኮሜንት ላይ አስቀምጡልን። በሌላ ምርጥ አስር እስከምንገናኝ ቸርን ሰንብት።